ሰላም እናንተ ይሁን። ይራነስ ባላለ ከኤርትራ ነው የመጣው። እኔ ምስክርነቴ የወንድሜ ነው። ጌታ ይባረክ። ኢየሱስ ጌታ ነው። እኔ ወንድሜ በቴሌቪዥን ለእግዚአብሔር ሰው እየተከታተለ በጣም ጨነቀ ነበር። በብዙ ነገር እየተታዘ ነበር። እዛ አንድ ቀን በድግምት ስምን እየተታዙ የተጨናነቁ በብዙ ነገር እየተታዙ በረከትን እየተታዙ አሁን ከእግዚአብሔር እሳት ይወርዳል ያለ የጸለየ ነበር። የእግዚአብሔር ሰው ማለት ነው። በጣም የጸለየ ነበር። እሱ ደግሞ በቴሌቪዥን ያየው ነበር ማለት ነው። ከዛ አሜን አለ። ከሱ ጋር ተነስተው እሳት ያለ ነበር። ከዛ ልክ ከሰማይ ተለቆ እሳት ወረደ ዛ ቤት ማለት ነው። ከዛ እሳት ከወረደ ከሶፋው ወደ መሬቱ ወረወረው ማለት ነው። ከዛ ከወረወረው ወደቀ። ከዛ ከወደቀ ፊቱ ሁሉ ተለዋወጣል። ማንም ሰው አልነበረም እዛ፣ ብቻው ነው የነበረ። ከዛ ሁለት ልጆቹ ከሱ ጋር ነበሩ። ሁሉ ፊቱ ወደዚህ ነው የተለወጠ ማለት ነው። ከዛ ትንሽ ቆይቷል፣ ተነስተዋል ማለት ነው። ከዛ ተፈውሷል። ከሁሉ ጭንቀትና ከሁሉ ነገር ተፈውሷል። በቴሌቪዥኑ ማለት ነው። እግዚአብሔር ሰው በኃይል ስለሚጸልይ ነበረ። ከዛ ሰዓት እምነትህ ነው የሚፈውስ። እውነት እናንተ እድለኞች ነው። በዛ ያለ በጣም ክብር ነው። እዛ ያለውም በጣም እድለኞች ነው። እግዚአብሔር ይባርካችሁ። እናንተ እድለኞች ነው። ለምን ካልኩ እንደዚህ አይነት ነቢያቶችና ሐዋርያትና ብዙዎች የእግዚአብሔር ሰዎች አግኝቶ እንደዛ የሚታድርጉ እውነት እድለኞች ነው። በዛ ታቃለ አዳል ኢየሱስ ይባረክ። ገብቷችኋል የምትለው እግዚአብሔር ይባረክ። የመጀመሪያ ምስክርነቷ ወንድሟ ቴሌቪዥን እያየ የድግምት መንፈስ ሲባል ወደቀ ነው የምትለው። እናንተ እስቲ ለጌታ ከፍ ያለ ልታመጡ ትችላላችሁ። ሌላው ደግሞ እያለች ያለችው እናንተ ፊት ለፊት ከእግዚአብሔር ሰዎች ጋር ተገናኝታችሁ ተጸልዮላችሁ እንድትሄዱ እግዚአብሔር ትልቅ እድል ሰጥቷችኋል። እኛ እዛ በቴሌቪዥን ወይ በርቀት ነው። ምን አይነት እድለኛ ሰዎች ናችሁ ሲባሉ ብድግ ብላችሁ እስቲ አሜን በሉ። እቺ ልጅ የምትናገረው ነገር ትልቅ ነገር ነው። እግዚአብሔር ይባረክ። ጌታ ሲወድ ነው እንደዚህ የሚያደርገው። ጌታ ይባርካችሁ። ቁጭ በሉ። እግዚአብሔር ሰው በጣም እንወዳለን። በጣም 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 እውነት በጣም። ከየት ነው አንቺ የመጣሽው? እኔ ከኤርትራ። አዎ። ኢየሱስ ይባረክ። እና ወንድምሽ ወዲያው ነፃ ወጣ? አዎ ነፃ ወጣ። ኦ አልመጣም። እዚህ አስመራ ነው ያለ? አዎ አስመራ ነው ያለስ። እና ቴሌቪዥን እያየ ወደቀ መንፈሱ? በቃ ሰማይ ተከፍቷል አለ። ወደቀ በእሷ። ኢየሱስ ክርስቶስ ነው። ለኢየሱስ ክርስቶስ ክብር ይሁን። አሁንም በኤርትራ ያላችሁ ወንድሞቼና እህቶቼ፣ በተለያየ ዓለም ያላችሁ ቃል አወጣለሁ፣ የእግዚአብሔርን እሳት እናገራለሁ። ማንኛውም የድግምት መንፈስ ራይት ናው አሁን እያየ ወገቡ ተወጋ። በኢየሱስ ስም እሳት ተናገርኩ። አሜን። አሁን ራሱ ብዙ ሺህ አጋንንቶች ወደቁ። አሁን ለጌታ ለኢየሱስ ክርስቶስ ክብር ስጡ። እግዚአብሔር አምላክ እንደዚህ ያደርጋል። የእግዚአብሔር አምላካችን ስም የተባረከ ይሁን። እልልታ ጨምሩ ባካችሁ። እሱ በጣም የሚገርም ነው። በጣም ጭንቀትና ዲፕሬሽን ነበረበት ይሄ ሰው። በጣም ከዛ ሰዓት ጀምሮ ተፈወሰ። ከዛ ሰዓት ጀምሮ አሁን ሰላም። ተነሱ ቁሙና አጨብጭቡ። ለእግዚአብሔር ክብር፣ ለእግዚአብሔር ክብር። እጆቻችሁን አንሱና በኃይል አጨብጭቡና እልልታ ስጡ። ክብሩን እርሱ የእግዚአብሔር ልጅ ይውሰድ። ሃሌሉያ። ቁጭ በሉ። ዋው
እግዚአብሔር ይባረክ። ምን አለን የእግዚአብሔር ሰው? እባክሽ ለእግዚአብሔር ሰው ካልመሰክርን ዝም እንዳትላለን። በጣም ነው የሚወድልህ አንተ። በቃ ማን ነው ስሙ? ዳንኤል ነው ስሙ። ይሄው ነው መልእክት ላይ ዳኒ ባስመራ ያለ ኢየሱስ ክርስቶስ ስለሚወድ አስመራ ድረስ በተቀመጥክበት መጥቶ የጠላትን አንገት ሰብሮልሃል። እኔም ወዳለው በኢየሱስ ስም ከፍ ትላለህ። እግዚአብሔር ምድሪቱን አሳልፎ ይሰጣሃል በኢየሱስ ስም አሜን። መልእክት አስተላልፊያለሁ። ያ ያልሱ አሁን ተባረክ። ዋው! እስቲ እጆቻ ቆይ ቆሚ። እግዚአብሔር ሆይ በሉ፣ አንተን እንደሚወዱ ይሄን ቤተሰብ አይተናል። አሜን። እጆቻችንን ዘርግተናል። አሜን። ለዘላለም አሜን። ለዘላለም አሜን። የጠላቶቻቸው ኃይል አሜን በእሳት ይቃጠል። አሜን። ለዘላለም አሜን። ለዘላለም አሜን። ከፍታ ላይ ይውጡ። አሜን አሜን። እግዚአብሔር ይባርካችሁ። ተባረኩ የዳኒ ቤተሰቦች፣ እግዚአብሔር ይባርካችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።